ሊቨርፑልና ቼልሲ ከባድ የሆነባቸዋል የተባለውን መራ ግብራቸውን በቀላሉ ማሸነፍ ችሏል። በድረ ጨዋታ በእነዚህ ፍልሚያዎችም ዙሪያ የተነሱ ጉዳዮችን እናስደምጣቸዋለን። የጄደን ሳንቾን ጉዳይ መቋጫ አለመስጠት ቦሩሲያ ዶርትሙንድ የተቻለውን እንደሚያደርግ ማሳውቋል። ተጫዋቹን በተመለከተ ምን ምን አዳዲስ ነገሮች ተነስተዋል የሚለውንም ጉዳይ እንመለከታለን። ባየር ሙኒክ ከወሳኙ የአውሮፓ ሻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ አስቀድሞ ወሳኝ የሚባለው ተጫዋቹን በጉዳት ማጣቱ ተሰምቷል። ተጫዋቹ ማን ነው? ለምን ያክል ጊዜ እስከ ሜዳ ይርቃል የሚለውን ጉዳይ እንመለከታለን። የጨዋታ ውጤቶችን፣ የዛሬ ተጠባቂ መርሃ ግብሮችንና ሌሎች ስፖርታዊ አጫጭር መረጃዎችን በሰዓቱ በሚኖረን ቆይታ ወደ እናንተ ምናደርስ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ ምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም የጨዋታ ውጤቶችን እናንሳ። በእንግሊዝ ፕሪሚየር ሊግ ትላንት የተለያዩ ጨዋታዎችም ተከናውነው ነበር። በእንግሊዝ ፕሪሚየር ሊግ 36ኛ ሳምንት መርሃ ግብር ቼልሲ ከዌስትሃም ዩናይትድ ጋር ያደረጉትን ጨዋታ 5-0 በሆነ ሰፊ ውጤትን በማሸነፍ ደረጃቸውን ማሻሻል ችሏል። የሰማያዊዎቹንም የማሸነፊያ ጎሎች ኒኮላስ ጃክሰን ሁለት ጊዜ ኳስና መረብን ሲያገናኝ፣ ኮል ፓልመር፣ ጋላገርና ማዱኬ ደግሞ ሌሎቹን ጎሎችም ለሰማያዊዎቹ ማስቆጠር ችሏል። ኒኮላስ ጃክሰን በዘንድሮ የውድድር አመትም 13 የፕሪሚየር ሊግ ጎልን ከመረብ ማሳረፍ ችሏል። ኮል ፓልመር ከ21 አመት በታች ሆኖ በአንድ የፕሪሚየር ሊግ የውድድር አመትም በ30 ግቦች ላይ ቀጥተኛ ተሳትፎ ያደረገ ሶስተኛው ተጫዋች መሆን ችሏል። እንግሊዛዊ ተጫዋች ኮል ፓልመር በዘንድሮ የውድድር አመትም ያስቆጠራቸውን የሊግ ጎሎች ወደ 21 ከፍ ማድረግም ችሏል። አሁን ላይ ሁለቱ ክለቦች በሊጉ የደረጃ ሰንጠረዥ ላይ ያላቸውን ቦታ ስንመለከት ቼልሲ ከትላንቱ ጣፋጭ ድል በኋላ ነጥቡን 54 አድርሶ 7ኛ ደረጃ ላይ ተቀምጧል። ሽንፈትን ያስተናገደው ዌስትሃም ደግሞ 49 ነጥቦችን ይዞ 9ኛ ደረጃ ላይ ተቀምጧል። በቀጣይ ያላቸውን መርሃ ግብር ስናነሳ ቼልሲ ከኖቲንጋም ፎረስት ለተቀዳሚ ላይ የሚጫወት ሲሆን፣ በተመሳሳይ ቀን ዌስትሃም ዩናይትድም ከሉተን ታውን ጋር ጨዋታቸውን እንደሚያደርጉ አስቀድሞ የወጣውም የሊጉ መርሃ ግብር እያመላከተ ይገኛል። እምብዛም የተሳካ የሚባል የውድድር አመትን እያሳለፉ የማይገኙት ቼልሲዎች ከጥቂት ሳምንታትም ወዲህ ጥሩ የሚባል መሻሻልን እያስመለከቱ ጨዋታዎችንም በተደጋጋሚ በርካታ ጎሎችንም በማስቆጠር ጭምር እያሸነፉ ይገኛሉ። አሁን ላይ በሊጉ በተጫዋቾች ጉዳት እየታመሱ ከሚገኙ ክለቦች መካከል ግንባር ቀደሙ የሆነው ቼልሲ በቋሚ 11 ውስጥም የሚካተቱ በርካታ ተጫዋቾቹ አሁን ላይ በጉዳት ምክንያት ለክለቡ ግልጋሎታቸውን እየሰጡ እንዳልሆነ ይታወቃል። ከአንጋፋዎቹ አንስቶ እስከ ወጣቶቹም ድረስ የሚገኙ ተጫዋቾች በጉዳት ምክንያት በቼልሲ ቤት ተሰልፈው እየተጫወቱ የማይገኝ ሲሆን፣ ነገር ግን ያሉትን ክፍተቶች በወጣት ተጫዋቾችን በመድፈን አለቃው ሞሪሲዮ ፖቼቲኖ የዘንድሮ የውድድር ዓመትም ለማጠናቀቅ እየታገሉ ይገኛሉ። ቼልሲ አሁን ላይ በተለይም በስታንፎርድ ብሪጅ በሚያደርጋቸው ጨዋታዎች ላይ በከፍተኛ የማሸነፍ ሜንታሊቲ በርካታ ጎሎችን በማስቆጠር ጥሩ የሚባልንም ቁጥሮችን እያስመዘገበ ይገኛል። ትላንትም እንግዲህ በሳምንቱ ትልቅ ግምት ከተሰጣቸው መርሃ ግብሮች መካከል አንዱ በሆነውና ዌስትሃምን ባስተናገዱበትም ጨዋታ 5 ጎሎችን በማስቆጠር ቼልሲዎች ነጥባቸውንም ማሻሻል ችሏል። በቀጣይ በሚኖራቸውም ጨዋታዎች በተመሳሳይ መልኩ በአሸናፊነትም በመገስገስ በቀጣይ የውድድር ዓመት በአውሮፓ መድረክ የሚሳተፉበትንም እድል ለማረጋገጥ ከፍተኛ ጥረትን እያደረጉ ይገኛሉ። አሁን ላይ በቼልሲ ቤት በተጠበቀው ደረጃ ስኬታማ መሆን ያልቻሉትም ሞሪሲዮ ፖቼቲኖ በቀጣይ የውድድር ዓመት ከቼልሲ ሊለቁ ይገባል የሚሉ የተለያዩ ድምጾች በተለይም ደግሞ ከደጋፊዎች ዘንድ ቢሰማም፣ ነገር ግን በርካታ የእግር ኳስ ተንታኞች በቼልሲ ቤት ሞሪሲዮ ፖቼቲኖ የመልበሻ ክፍሉን በሚገባ ተቆጣጥሮታልና በቀጣይ የውድድር ዓመት ቼልሲ እርሳቸውን የሚያሰናብታቸው ከሆነ ትልቅ ቀውስ ውስጥ ይገባል። ስለዚህም ለአሰልጣኙ ተጨማሪ ጊዜ ሊሰጣቸው ይገባል። ሞሪሲዮ ፖቼቲኖ ተጫዋቾቹን በመልበሻ ቤት በሚገባ ተቆጣጥሯቸዋል። በቀጣይም እንግዲህ
በእነዚህ ተጫዋቾች መካከል የሚጠበቀውንም ያክል ጥምረት ከፈጠሩና ቡድኑ በደንብ የሚዋሃድ ከሆነ ክለቡ ካለው የስኳድ ጥራትና ጥልቀትም አንጻር በቀጣይ የውድድር አመት በፕሪሚየር ሊግም ሆነ በአውሮፓ መድረኮችም ላይ ተፎካካሪ ሆነውንም ቼልሲ ልንመለከትም እንችልበት እድል ሰፊ ነው በማለት ሞሪሲዮ ፖቼቲኖ በቀጣይ በቼልሲ አሰልጣኝነታቸው መቀጠል እንዳለባቸው የሚያሳስቡ ተንታኞች በርካቶች ናቸው። ምንም እንኳን በክለቡ በኩል በይፋ የተገለጸ ነገር ባይኖርም በጭምጭምታ ደረጃ ሞሪሲዮ ፖቼቲኖ በቼልሲ ቤት የሚጠበቅባቸውን ያክል ውጤታማ ስላልሆኑ በቀጣይ በሌሎች አሰልጣኞች ሊተኩ ይችላሉ የሚሉ ግምቶች ቢኖሩም ነገር ግን አሁን ላይ አሰልጣኙም በቼልሲ ቤት የጀመሯቸውን ስራዎችን ማጠናቀቅ ከመፈለጋቸው ጋር በተገናኘ ቼልሲዎች ለአሰልጣኙ ተጨማሪ ድልም እንደሚሰጧቸው ይጠበቃል። ሌላኛው ትላንት የተከናወነው ተጠባቂ መርሃ ግብር አንፊልድ ላይ ሊቨርፑልን ከቶተናም ጋር ያገናኘውም ጨዋታ ነበር። በእንግሊዝ ፕሪሚየር ሊግ 36ኛ ሳምንት መርሃ ግብር ሊቨርፑል በሜዳው ከቶተናም ጋር ያደረገውን ጨዋታ 4-2 በሆነ ውጤት ማሸነፍ ችሏል። የሊቨርፑልን የማሸነፊያ ጎሎች መሐመድ ሳላ፣ ሮበርትሰን፣ ኮዲ ጋክፖ እንዲሁም ደግሞ ኤሊየት እጅግ አስደናቂ በሆነ ሁኔታ ከምረም ማሳረፍ ችሏል። ቶተናምን ከሽንፈት ያልታደጉ ጎሎች ደግሞ ሃሪኬን ክለቡን ሲለቅ የቶተናም ዋና አምበል የሆነው ሰን ሁንግሚንና ሪቻርልሰንም ማስቆጠር ችሏል። የሊቨርፑል የፊት መስመር ተጫዋቹ መሐመድ ሳላ በውድድር አመቱ ያስቆጠራቸውን የሊግ ጎሎች 18 ማድረስ ችሏል። ደቡብ ኮሪያዊ የፊት መስመር ተጫዋች ሰን ሁንግሚን 17ኛ የሊግ ጎሉን ነው ትላንት ማስቆጠር የቻለው። በሊጉ የደረጃ ሰንጠረዥ ሊቨርፑል ከትላንቱ ድል በኋላ ነጥቡን ወደ 78 ከፍ አድርጎ 3ኛ ደረጃ ላይ ተቀምጧል። ቶተናም ሆትስፐር ደግሞ በ60 ነጥብ 5ኛ ደረጃ ላይ ተቀምጧል። በቀጣይ ያላቸውን መርሃ ግብር ስናነሳ ሊቨርፑል በተጠባቂው መርሃ ግብር ከአስቶን ቪላ ጋር የሚፋለም ሲሆን ቶተናም ደግሞ ከበርንሌ ጋር ይጫወታል። በተለይም ቶተናሞች ያለፉትን ሳምንታት በተከታታይም ሽንፈትን እያስተናገዱ ይገኛሉ። በተለይም በሊጉ የመጨረሻዎቹ ሳምንታትም ሲጠጉ ቶተናም ከትልልቆቹ ክለቦችም ጋር ተደጋጋሚ ጨዋታዎችንም እያደረገ ይገኛል። በሰሜን ለንደን ደርቢ አርሰናልን የገጠሙት ቶተናሞች ትላንት ደግሞ ሊቨርፑልን በአንፊልድ ገጥመው ነበር። ነገር ግን በሁለቱም ጨዋታዎችም ሽንፈትን አስተናግደዋል። በቀጣይ መርሃ ግብራቸው ከበርንሌ ጋር ቢሆንም ነገር ግን ሊጉ ከመጠናቀቁ በፊት ለሊጉ ሻምፒዮንነት እየተፎካከረ ከሚገኘው ከማንቸስተር ሲቲም ጋር ሌላ ጨዋታ አላቸው። ይህም ደግሞ ለቶተናሞች ነገሮችንም ከባድ ያደርጉባቸዋል። በሚቀጥለው የውድድር አመት በአውሮፓ መድረክ ተሳታፊ ለመሆን ከፍተኛ ጥረት እያደረጉ የሚገኙት ቶተናሞች በእንቅርት ላይ ጆሮ ደግፍ እንዲሉ ባለውበትም የውጤት ቀውስ ላይ በተደጋጋሚም ከታላላቆቹ ክለቦችም ጋር የሚያደርጓቸው ፍልሚያዎችም ተጨማሪ የውጤት ቀውስ ውስጥም ሊከታቸው እንደሚችል በርካቶች ይገምታሉ። በተለይም ደግሞ ከማንቸስተር ሲቲ ጋር ያለባቸው መርሃ ግብር ሲቲ አሁን ላይ ለዋንጫ ግስጋሴው በ100% የአሸናፊነት ጉዞ ላይ መጓዝ የግድ ስለሚለው ቶተናምን ማሸነፍ አማራጭ የሌለው ጉዳይ ስለሆነና በዚህ ጨዋታ ላይ ነጥብ የሚጥል ከሆነ የሻምፒዮንነት ክብሩን ለአርሰናል አሳልፎ የሚሰጥም በመሆኑ ቶተናም ሌላኛው ሽንፈት የሚያስተናግድበት ጨዋታ ሊሆን እንደሚችል ከወዲሁ ይገመታል። ቶተናሞች ባለፉት 5 የሊግ መርሃ ግብሮቻቸው ላይ ተደጋጋሚ ሽንፈቶችን እያስተናገዱ ይገኛሉ። በተለይም ደግሞ በውድድር አመቱ መጀመሪያ ላይ የጎብ ቀበኛቸው ሃሪኬንን ወደ ባየር ሙኒክ ከሸኙ በኋላ በዘንድሮው የውድድር አመት ምንም እንኳን እምብዛም የከፋ የሚባል የውድድር አመትን ባያሳልፉም ነገር ግን ጎል በማስቆጠሩ ረገድ ሁነኛ አጥቂያቸው ሃሪኬን በክለብ ውስጥ ምን ያክል ዋጋ እንዳለውን በሚያመላክት መልኩ እጅግ ተዳክሞ ተመልክተናቸዋል። ያለፉትም 5 መርሃ ግብሮች ይህንኑ ጉዳይ የሚያጠናክሩ ናቸው። ትላንትም በአንፊልድ በነበረውን ፍልሚያ እንግዲህ ቶተናሞች ለሊቨርፑል እጅ ሰጥተው ወጥተዋል። ከጨዋታው መጠናቀቅ በኋላ አስተያየታቸውንም የሰጡት የርገን ክሎፕ በትላንቱ ጨዋታ ላይ ሙሐመድ ሳላ የተለየ ነበር ሲሉ አስተያየታቸውን ሰጥተዋል። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የርገን ክሎፕ በምሽቱ ጨዋታ ግብጻዊ ተጫዋች ሙሐመድ ሳላ ልዩ እንደነበር ከጨዋታው በኋላ ተናግሯል። አንፊልድ የተለየ ሆኖ አምሽቷል ያሉት የርገን ክሎፕ 4-0 ስንመራ ነበር፣ ነገር ግን ትንሽ ቅያሬ አድርገን ቅርጻችን ጠፍቶ ነበር። ቢሆንም ባሳየነው አቋም እጅግ ደስተኛ ነኝ ሲሉ አስተያየታቸውን ሰጥቷል። በጨዋታው ላይ አንድ ጎል ስላስቆጠረው ሙሐመድ ሳላ አስተያየት የሰጡት የርገን ክሎፕ እርሱ በጨዋታውም ላይ ልዩ ነበር በማለትም ገልጸዋል። በአሰልጣኙና በተጫዋቹ መካከል ባለፈው ሳምንት በነበረውም የሊግ መርሃ ግብር ላይ ሙሐመድ ሳላ በሁለተኛው አጋማሽ ረፈድ ብሎ ተቀይሮ ከመግባቱ ጋር በተገናኘም እሰጥ አገባ ውስጥም ገብተው እንደነበርና የበርካታ ሚዲያዎችንም ትኩረት ስቦ እንደነበር አይዘነጋም። በተለይም ደግሞ አሰልጣኙና ተጫዋቹ በሜዳው ጠርዝ ላይ የተለዋወጧቸው ቃላቶች ምንድናቸው በሚል በርካቶች የተለያዩ ግምቶቻቸውን ሲያነሱ እንደነበር አይዘነጋም። የሜዳው ጠርዝ ላይ የነበረው
ሌላኛው የተቃራኒ ቡድን ተጫዋች መሐመድ ሳላ ያለውን አልሰማሁም። ነገር ግን የርገን ክሎፕ ለመሐመድ ሳላ ያሉትን ሰምቻለሁ። ገብተ በስራት ትጫወታለህ ወይስ ደግሞ ለተቀያሪ ወንበር ትመለሳለህ እንዳሉትና ይህም ንግግር ደግሞ መሐመድ ሳላን እጅግ እንዳስቆጣውና አንዳች ነገርን እንደመለሰላቸው፣ ነገር ግን የመሐመድ ሳላን ንግግር በጥራት መስማት እንዳልቻለ ተጫዋቹ መናገሩ አይዘነጋም። የከንፈር እንቅስቃሴን የሚያነቡ ባለሙያዎችም መሐመድ ሳላ ለኤርገን ክሎፕ ምላሽ ሲሰጣቸው ከሚያሳዩ ከተለያዩ ቪዲዮዎችም ላይ የከንፈር እንቅስቃሴውንም በሚገባ አንብበናል። ለኤርገን ክሎፕ የሰጣቸው ምላሽ 7 ዓመት ሙሉ ሊቨርፑልን አገልግዬ ለምን እንዴት አድርጋለሁ የሚል ምላሽን የሰጠውን በሚል ለበርካቶችም ጥያቄ መልስ የሆነ መረጃንም ይፋ ማድረጋቸው አይዘነጋም። ከጨዋታው መጠናቀቅም በኋላ አሰልጣኙም ሆነ ተጫዋቹ ከጋዜጠኞችም ጋር በነበራቸው ቆይታ ይህም ጉዳይ ተነስቶላቸው ነበር። መሐመድ ሳላ ስለ ጉዳዩ ተጠይቆ አሁን መልስ ብሰጥ ነገሮችም የከፉ ይሆናሉ በሚል ምላሹን ሰጥቶ ዝርዝር ጉዳዮችንም ከማንሳት ተቆጥቦ እንደነበር አይዘነጋም። የርገን ክሎፕ በበኩላቸው በመልበሻ ቤት ከተጫዋቹ ጋር በተፈጠረው ጉዳይ ላይ ተነጋግረናል፣ አሁን ችግሩ ተፈቷል የሚል ምላሽ መስጠታቸው አይዘነጋም። በትላንቱ ጨዋታ ላይ እንግዲህ ከዚህ ውዝግብ በኋላ መሐመድ ሳላ በቋሚ 11 ውስጥም ተካቶ በጨዋታው ላይ መሳተፍ የቻለ ሲሆን ድንቅ የሚባል እንቅስቃሴን በማድረግ በጨዋታውም ላይ የግንባር ኳስን አስቆጥሮ ሊቨርፑልንም መሪ ማድረግ ችሎ ነበር። ከጨዋታው መጠናቀቅም በኋላ የርገን ክሎፕ እንግዲህ በጨዋታው ዙሪያ ከጋዜጠኞችም ጋር ቆይታ ሲያደርጉ መሐመድ ሳላ በምሽቱ ጨዋታ ላይ እጅግ አስደናቂ ብቃቱን እንዳስመለከተ ተናግረዋል። አሰልጣኙ አክለውም እንግዲህ በመጨረሻው የሊጉ መርሃ ግብርም ከወልቭስ ጋር በሚያደርጉት የአንፊልድ ጨዋታ ላይ እንባቸው እንዳይታይ ዝናብ እንዲዘንብ እንደሚፈልጉ ተናግረዋል። 9 ዓመታትን ከቆዩበት ሊቨርፑል በውድድር ዓመቱ መጨረሻ ላይ እንደሚሰናበቱ አስቀድሞ ያሳወቁትም የርገን ክሎፕ ምንም እንኳን ስንብታቸው በዋንጫ ያሸበረቀ ባይሆንም የውድድር ዓመቱ ሲጠናቀቅ ከሊቨርፑል ጋር የመለያየታቸውም ጉዳይ እሁን እንደሆነ ይታወቃል። ታዲያ በዚህ የመጨረሻ ቀን ጨዋታ በሊጉ መርሃ ግብር ወልቭስን በአንፊልድ የሚያስተናግዱትም የርገን ክሎፕ በዚህ ጨዋታ ላይ እጅግ ስሜታዊ እንደሚሆኑና የሊቨርፑል ደጋፊዎችንም መሰናበት ለእርሳቸው እጅግ አስቸጋሪ እንደሆነና በዚህም ሂደት እንግዲህ ከአይናቸውን ባመውረዱ የግድ ስለሆነ ይህንንም ደግሞ ደጋፊዎች እንዳያዩባቸው በዕለቱ ዝናብ ቢዘንብ እንደሚመርጡ አሳውቀዋል። የእንግሊዝ ፕሪምየር ሊግን፣ የአውሮፓ ሻምፒየንስ ሊግን ጨምሮ ሌሎች በርካታ ዋንጫዎችን በማሸነፍ የተሳካ የሚባል የአሰልጣኝነት ጊዜን በሊቨርፑል ቤት ያሳለፉትም የርገን ክሎፕ ከሊቨርፑል ጋርም የሚኖራቸው ጉዞ መቋጫው የዘንድሮ የውድድር ዓመትም እንደሚሆን አስቀድሞ ማሳወቃቸው አይዘነጋም። አንፊልድ ላይ የመጨረሻው የሊግ መርሃ ግብር ከወልቭስ ጋር በሚደረግበትም ጨዋታ የርገን ክሎፕ 9 ዓመታትን ላበረከቱት አስተዋጽኦ ከደጋፊዎችና ከክለቡ አመራሮች እንዲሁም ደግሞ ከተጫዋቾችም ደማቅና ታሪካዊ የሚባል የሽኝት መርሃ ግብርም እንደሚከናወንላቸው ከወዲሁ የተረጋገጠ ጉዳይ ስለመሆኑ ተዘግቧል። ለማናቸውም ሊቨርፑል በትላንት ምሽቱ መርሃ ግብር ቶተናምን በሜዳቸው አስተናግደው 4-2 በሆነ ውጤትም በማሸነፍ ነጥባቸውን ከፍ አድርገዋል። በዚህ ጨዋታ ላይ ሊቨርፑልን ቀዳሚ ያደረገችውን ጎል ያስቆጠረው መሐመድ ሳላ ከቀድሞ እንግሊዛዊ የማንቸስተር ዩናይትድ ኮከብ ከዌይን ሩኒ በመቀጠል በውድድር ዓመቱ በሊጉ 10 ጎልና 10 አሲስት ማድረግ የቻለም የመጀመሪያው ተጫዋችም ሆኖ ይህንኑ ሪከርድ የተጋራበትን ምሽት አሳልፏል። ትላንት በነበረ ሌላ የእንግሊዝ ፕሪምየር ሊግ መርሃ ግብር ብራይተንና አስቶን ቪላ ተገናኝተው ነበር። ይህንንም ጨዋታ እንግዲህ ባለሜዳዎቹ ብራይተኖች አስቶን ቪላን 1-0 በሆነ ውጤትም አሸንፈዋል። በዘንድሮ የውድድር ዓመት ድንቅ የሚባል ግስጋሴን እያስመለከቱ ከሚገኙና አሁን ላይም የአውሮፓ ሻምፒየንስ ሊግ ቦታቸውን ለማስጠበቅ ከፍተኛ ጥረትን እያደረጉ የሚገኙት አስቶን ቪላዎች በትላንቱ ጨዋታ ግን ከሜዳቸው ውጪ ከብራይተን ጋር ያደረጉትን ፍልሚያ 1-0 በሆነ ጠባብ ውጤትም በሽንፈትም አጠናቀዋል። ወደ ጀርመን ቡንደስሊጋ ውጤቶች ስናቀና ዩኒየን በርሊን በሜዳው ቦቹምን አስተናግዶ 4-3 በሆነ ውጤትም ተሸንፏል። ፍራንክፈርት በሜዳው ሻምፒዮኖቹን ሊቨርኩሰኖችን አስተናግዶ 5-1 በሆነ ሰፊ ውጤትም ተሸንፏል። በውድድር ዓመቱ በአውሮፓ ታላላቅ ሊጎች ክስተት እንደሆነ እየተነገርለት የሚገኘው የዣቪ አሎንሶ ባየር ሊቨርኩሰን አሁንም ባለመሸነፍ ግስጋሴውም ቀጥሏል። በዘንድ የውድድር ዓመት ባደረጋቸው በሁሉም ጨዋታዎች ላይ አንድም ሽንፈትን ያልቀመሰው ባየር ሊቨርኩሰን የዚህን ሳምንት የቡንደስሊጋውን መርሃ ግብር በአሸናፊነትም ማጠናቀቅ ችሏል። በቀጣይ በአውሮፓ ሊግ እንዲሁም በጀርመን ዋንጫም የሚፎካከረው ባየር ሊቨርኩሰን ምንም እንኳን የቡንደስሊጋውን ዋንጫ በሜዳው ወርደር ብሬመንን ባስተናገደበትና 5-0 በሆነ ሰፊ ውጤትን ባሸነፈበት ጨዋታ ላይ ከሳምንታት በፊት ገና 5 ጨዋታዎችም እየቀሩት ሻምፒየን መሆኑን ቢያረጋግጥም
ያለመሸነፍ ግስጋሴው አሁንም ድረስ በመቀጠሉ ይህንኑ ግስጋሴ በማስቀጠል የሶስትዮሽ ዋንጫውን ምንም አይነት ጨዋታን ሳይሸነፍ ያሳካ ክለብ በሚል ምናልባትም የማይደገመውን ታሪክ ሊጽፍ ይችላል የሚለውም ጉዳይ ከሳምንት ሳምንት በመላ እግር ኳስ ቤተሰብ ዘንድ በጉጉት የሚጠበቅም ሆኗል። ሌላኛው የጀርመን ቡንደስሊጋ መራ ግብር ሃይደናይምን ከሜንዝ ያገናኘው ጨዋታ ሲሆን ይህም ጨዋታ 1-1 በሆነ አቻ ውጤትም ተጠናቋል። በጣሊያን ሴሪኤ በሳምንቱ ተጠባቂ መራ ግብር ሮማን ከጁቬንቱስ ጋር ያገናኘ ሲሆን ይህም ጨዋታ ደግሞ 1-1 በሆነ አቻ ውጤትም ተጠናቋል። የሮማን ጎል ሮሜሎ ሉካኩ ከመረብ ሲያሳርፍ ግሌሰን ብሬመር ደግሞ ጁቬንቱስ ነጥብ እንዲጋራ ያስቻለውንም ጎል ከመረብ ማሳረፍ ችሏል። ቤልጂማዊ የፊት መስመር ተጫዋች ሮሜሎ ሉካኩ በውድድር ዘመኑ 14ኛ የሊግ ጎሉን ነው ማስቆጠር የቻለው። ጁቬንቱስ ያለፉትን 4 የጣሊያን ሴሪያ ጨዋታዎችም ባቻ ውጤትም ነው ያጠናቀቀው። በሊጉ የደረጃ ሰንጠረዥም ያላቸውን ቦታ ስንመለከት ጁቬንቱስ 66 ነጥቦችን በመያዝ 3ኛ ደረጃ ላይ ተቀምጧል። ሮማ በበኩሉ 60 ነጥቦችንም በመያዝ 5ኛ ደረጃ ላይ ይገኛል። በቀጣይ በሴሪያውም ያላቸውን መርሃ ግብር ስንመለከት ጁቬንቱስ ከሳለርቲና እንዲሁም ደግሞ ሮማ ከአትላንታ ጋር እንደሚገናኙ ተጠቅሷል። ሌሎች የሴሬ ጨዋታዎችንም ውጤቶች ስንመለከት ካግላሪ በሜዳው ሊቼን አስተናግዶ 1-1 በሆነ ውጤት አጠናቋል። ኢምፖሊ ከፍሮስኖኒ ያደረጉትም ጨዋታ 0-0 በሆነ ውጤትም ነው የተጠናቀቀው። ቬሮና በሜዳው ፊዮረንቲናን አስተናግዶ 2-1 አሸንፏል። ኤሲ ሚላን ደግሞ ጄኖዋን በሜዳው ባስተናገደበትም ፍልሚያ ጨዋታው ግማሽ ደርዘን ጎል ተቆጥሮበት 3-3 በሆነ አቻ ውጤትም ተጠናቋል። በስፔን ላሊጋ ኦሳሱና በሜዳው ሪያል ቤትስን አስተናግዶ 2-0 በሆነ ውጤት ተሸንፏል። ሴልታ ቪጎን ከቪያሪያል ያገናኘው ጨዋታ በሴልታ ቪጎ 3-2 በሆነ ውጤትም በአሸናፊነት ተጠናቋል። ቫሌንሺያም በሜዳው በአላቬስ 1-0 ተሸንፏል። በተመሳሳይም ውጤት ራዮ ቫልካኖ በአልሜሪያ 1-0 ተሸንፏል። ሲቪያ ከግራናዳ ጋር ያደረጉትም ጨዋታን ባለሜዳዎቹ ሲቪያዎች 3-0 በሆነ ውጤትም ማሸነፍ ችሏል። የኢትዮጵያ ፕሪሚየር ሊግ ውጤቶችን ስንመለከት ቀን ላይ ቀደም ብሎ በጀመረው ጨዋታ መቻል ወልቅጤ ከተማን 3-1 በሆነ ውጤትም ማሸነፍ ችሏል። የመቻልን የማሸነፊያ ጎሎች አምበሉ ምን ይሉ ወንድሙም 3 ጊዜ ኳስና መረብን በማገናኘት ሃትሪክ መስራት ሲችል፣ ለወልቅጤ ከተማ ደግሞ ከሽንፈት ያልታደገቻቸውንም ጎል ጋዲሳ መብራቴ ማስቆጠር ችሏል። የመቻሉ ተጫዋች ምን ይሉ ወንድሙም በዘንድሮ የኢትዮጵያ ፕሪሚየር ሊግ የውድድር ዓመት ሃትሪክ መስራት የቻለ 5ኛው ተጫዋች ሆኗል። ምሽት 1 ሰዓት ላይ በጀመረውና ተጠባቂ በነበረው መርሃ ግብር ቅዱስ ጊዮርጊስና ሐዋሳ ከተማ የተገናኙ ሲሆን ሐዋሳ ከተማዎች ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የሐዋሳ ከተማን የማሸነፊያ ጎሎችም አሊ ሱሌማንና ማኑኤል ጎበና ከመረብ ሲያሳርፉ፣ ለቅዱስ ጊዮርጊስ ደግሞ ከሽንፈት ያልታደገቻቸውንም ጎል አማኑኤል ኤርቦ አስቆጥሯል። የሐዋሳ ከተማው የፊት መስመር ተጫዋች አሊ ሱሌማን በውድድር ዓመቱ ያስቆጠራቸውን የሊግ ጎሎችም 13 ማድረስ ችሏል። በሊጉ ያላቸውን ደረጃ ስንመለከት ቅዱስ ጊዮርጊስ ከትላንቱ ሽንፈት በኋላ እዚያው 39 ነጥብ ላይ በመርጋት 4ኛ ደረጃ ላይ ተቀምጧል። አሸናፊው ሐዋሳ ከተማ ደግሞ ነጥቡን ወደ 32 ከፍ አድርጎ 9ኛ ደረጃ ላይ የተቀመጠበትንም ውጤት አስመዝግቧል። በቀጣይ ቅዱስ ጊዮርጊስ ከኢትዮጵያ መድን እንዲሁም ደግሞ ሐዋሳ ከተማ በደርቢ ጨዋታ ከሲዳማ ቡና ጋርም እንደሚገናኙ በሊጉ የተያዘላቸው መርሃ ግብር ያመላክታል። ዛሬም በተመሳሳይ መልኩ በተለያዩ ሊጎችም ጨዋታዎች ይቀጥላሉ። በእንግሊዝ ፕሪሚየር ሊግ የሳምንቱ ቀሪ ጨዋታ ምሽት 4 ሰዓትም ላይ ሲል ይጀምራል። በዚህም እንግዲህ ክሪስታል ፓላስ ማንቸስተር ዩናይትድን በሜዳው የሚያስተናግድበትም ጨዋታ ከወዲሁ የሚጠበቅም ጨዋታ ሆኗል። በዚህ ጨዋታ ላይ በማንቸስተር ዩናይትድ ቤት በልዩነትም የሚነሳው ጉዳይ የተጫዋች የጉዳት መረጃ ነው። የማል ተከላካያቸው ሃሪ ማጉየር በዛሬው ጨዋታ ላይ በጉዳት ላይሰለፍ እንደሚችልም መረጃዎች እየጠቆሙ ይገኛሉ። በውድድር ዓመቱም በተጫዋቾችም ጉዳት አብዝተው ከሚታመሱ ክለቦችም መካከል አንዱ የሆነው ማንቸስተር ዩናይትድ በተለይም ደግሞ በተከላካይ ስፍራው ላይ ከሚያጋጥመው ተደጋጋሚ ጉዳትም ጋር በተገናኘ በውድድር ዓመቱ በርካታ ጊዜ የተከላካይ ስፍራውንም ማስተላለፍ በተደጋጋሚ ሲለዋውጥም እንደነበር ተመልክተናል። የተከላካይ አማራጮቹ እጅግ ተጣበው ካስሜሮን ጭምር በማል ተከላካይነትም ማሰልፎ የተጫወቱት ማንቸስተር ዩናይትዶች በዛሬው ዕለትም ይፋ በተደረገው መረጃ መሰረት ደግሞ ሃሪ ማጉየር በልምምድም ላይ ባጋጠመው ጉዳትም ምክንያት በዛሬው ጨዋታ ላይ ላንመለከተው እንደምንችል የሚጠቁሙ መረጃዎችም እየወጡ ይገኛሉ። ይህም እንግዲህ ማንቸስተር ዩናይትድን የምሽቱን ጨዋታ ከወዲሁ ከባድ እንደሚሆንበት እንዲገመትም አድርጓል። በጣሊያን ሴሪ ሁለት ጨዋታዎች የሚከናወኑ ሲሆን ምሽት 1 ሰዓት ላይ ሳለርቲና ከአትላንታ ይገናኛሉ። ምሽት 3:45 ሲል ደግሞ ዩዲኒዜ ከናፖሊ ጋር የሚያደርጉትም ጨዋታ በጣሊያን ሴሪ በዛሬው ዕለት የሚጠበቁ መርሃ ግብሮች ናቸው። በፈረንሳይ ሊጓን
የሳምንቱ ቀሪ ጨዋታ ምሽት 4 ሰዓት ላይ የሚጀምር ሲሆን ሊል ከሊዮን የሚገናኙበትም ጨዋታ ከወዲሁ ትኩረትን ስቧል። እንግዲህ ክብሯን ቤተሰቦች በእነዚህ ጨዋታዎችም ዙሪያ የናንተን ቅድመ ጨዋታ ግምቶች በኮሜንት መስጫው ላይ ልታስቀምጡልን ትችላላችሁ። በቀጥታ ወደ ሌሎች ስፖርታዊ መረጃዎቻችን እናልፋለን። በቅድሚያም የምናገኘው መረጃ ከቼልሲ ጋር የተገናኘውም ጉዳይ ይሆናል። ቼልሲ ከናፖሊ ጋር በቪክቶር ኦስሚኔ ጉዳይ የመጀመሪያውን ንግግር እንዳደረገ መረጃዎች እየጠቆሙ ይገኛሉ። ኦስሚኔን ለማስፈረም ከ80 እስከ 90 ሚሊዮን ዩሮና ሮሚዮ ሉካኩን እንዲሁም ሌሎች ተጫዋቾችን ያካተተ ጥያቄ በቼልሲ በኩል ለናፖሊ መቅረቡንም የጠቆሙ መረጃዎችን በስፋት እየወጡ ይገኛሉ። በውድድር አመቱ መጨረሻ ላይ የክረምት የተጫዋቾች የዝውውር መስኮት ሲከፈት ክለባቸውን ከሚለቁና የበርካታ የአውሮፓ ክለቦችም የአይን ማረፊያ ከሆኑ ተጫዋቾችም መካከል ናይጄሪያ የጥቂ ስፍራ ተጫዋች ኦስሚኔ አንዱ እንደሆነ ይታወቃል። ይህንን ተጫዋችም ወደ ክለባቸው ለማስኮብለል በርካታ ታላላቅ ክለቦች ፍላጎት ቢያሳድሩም ነገር ግን ይህንን ፉክክር አሁን ላይ የምዕራብ ለንደኑ ክለብ ቼልሲ እየመራው እንደሚገኝና ነገሮችን በታሰበው ደረጃ የሚቀጥሉ ከሆነ ቪክቶር ኦስሚኔ ወደ ቼልሲ የሚያቀናበትም እድል ሰፊ እንደሆነ በተደጋጋሚ ሲዘገብ ቆይቷል። አሁን ላይ ታዲያ ቼልሲዎች ይህንን ጨራሽ አጥቂ ወደ ስታንፎርድ ብሪጅ ለማምጣትና በአጥቂ ስፍራ ተጫዋቾችም ዙሪያ ያለባቸውን ክፍተት ለመድፈን ከፍተኛ ጥረትን እያደረጉ ይገኛሉ። ይህንንም በሚያመላክት መልኩ እንግዲህ ቼልሲዎች የመጀመሪያ የተባለውን ንግግር ከክለቡ ከናፖሊ ጋር ማድረጋቸውም ነው የተዘገበው። ለተጫዋቹ ዝውውር ቼልሲዎች ከ80 እስከ 90 ሚሊዮን ዩሮ እንዲሁም ደግሞ አሁን ላይ በውሰት ወደ ሮማ እየተጫወተ የሚገኘውን ሮሜሎ ሉካኩን ጨምሮ ሌሎች ተጫዋቾችንም ያካተተ የዝውውር ፕሮፖዛልን ለናፖሊ ማቅረባቸውም ነው የተሰማው። በዚህ ጉዳይ ላይ ምንም እንኳን አሁን ላይ ናፖሊ የሰጠው ምላሽ ባይገለጽም እንደ መጀመሪያ እንቅስቃሴ ቼልሲዎች ያቀረቡትን ፕሮፖዛል ጥሩ የሚባል ነው ሲሉ በርካታ ተንታኞችም እየገለጹት ይገኛሉ። ኦስሚኔ በቀጣይ የውድድር ዓመት በተለይም በእንግሊዝ ፕሪሚየር ሊግ ለመጫወት ፍላጎት እንዳለውና ምርጫው ደግሞ ቼልሲ እንደሆነ ከዚህ ቀደም በስፋት ሲዘገብ እንደነበር አይዘነጋም። ከዚህም በተጨማሪ ሚካኤል አርቴታም የዚህ ተጫዋች ፈላጊ የሆኑ ሲሆን ነገር ግን ተጫዋቹ ወደ አርሰናል ሊያመራበት የሚችለው እድል እጅግ ጠባብ ከመሆኑ ጋር በተገናኘ አርሰናል የአጥቂ ስፍራ አማራጭ ፍለጋቸውን ወደ ሌሎች ተጫዋቾችም እንዳዞሩና የተለያዩ እንቅስቃሴዎችን እያደረጉ እንደሆነ ይታወቃል። በክረምቱ ቼልሲን ይቀላቀላሉ ተብሎ ከሚጠበቁት ተጫዋቾች መካከል አንዱ የሆነው ቪክተር ኦስሚኔ አሁን ላይ በቼልሲና በክለቡ በናፖሊ መካከል የሚደረገውም ድርድር በታሰበው ደረጃ ከቀጠለና ነገሮችን በስምምነት የሚቋጩ ከሆነ በቀጣይ የውድድር ዓመት በእንግሊዝ ፕሪሚየር ሊግም ውድድር ላይ ሊደምቁ ከሚችሉ ተጫዋቾች መካከል አንዱ እንደሚሆን ይጠበቃል። ቀጣዩ መረጃችን ከኔዘርላንድ ሊግ ጋር የተገናኘው መረጃ ነው። ፒኤስቪ አይንዶቨን የኔዘርላንድ ሊግ አሸናፊ መሆኑን ከወዲሁ አረጋግጧል። የኔዘርላንድ ሊግን እየመራ የሚገኘው ፒኤስቪ ከስፓርታ ሮተርዳም ጋር ያደረገውን ጨዋታ 4-2 በሆነ ውጤትን በማሸነፉም በ87 ነጥቦች የሊጉ ሻምፒዮን መሆኑን አረጋግጧል። ፒኤስቪ በውድድር ዓመቱ ካደረጋቸው 32 ጨዋታዎችም 28ቱን በአሸናፊነት ሲወጣ በሶስቱ አቻ ሲለያይ በአንድ ጨዋታ ብቻ ነው የተሸነፈው። ፒኤስቪ በታሪኩ 25ኛውን የኔዘርላንድ ሊግ ዋንጫን ማሳካት ችሏል። የትላንቱ ውጤትም እንግዲህ ከተከታዩ ክለብ ጋር ያለውን የነጥብ ልዩነት ለሻምፒዮንነት ከሚያስፈልገውም ነጥብ በታች ስላደረገው ፒኤስቪ ከወዲሁ ሊጉ ሳይጠናቀቅ የኔዘርላንድ ሊግ አሸናፊ መሆኑም ታውቋል። ቀጣዩ መረጃችን ከማንቸስተር ዩናይትድም ጋር የተገናኘው መረጃ ነው። ሚካኤል ኦሊሴ ወደ ማንቸስተር ዩናይትድ ሊያቀና ይችላል የሚሉ ጉዳዮች በተደጋጋሚ እየተደመጡ ይገኛሉ። ማንቸስተር ዩናይትድ ፈረንሳዩን የክሪስታል ፓላስ የፊት መስመር ተጫዋች ሚካኤል ኦሊሴን ለማስፈረም ከፍተኛ የሚባል እንቅስቃሴ መጀመራቸውም ተገልጿል። ተጫዋቹ ከክለቡ ጋር ባለው ውል ውስጥ እንግዲህ የውል ማፍረሻ በሚል ወደ 60 ሚሊዮን ፓውንድ የሚጠጋ ገንዘብ መኖሩ ሲገለጽ፣ ሌሎች ክለቦችም ይህንን ተጫዋች ለማስፈረም እንቅስቃሴ ላይ መሆናቸው ተነግሯል። በእንግሊዛዊ ቢሊዮነር በሰር ጂም ራትክሊፍ የሚመራው የክለቡ የስፖርታዊ ጉዳይም ተጫዋቹን በመከታተል ላይ መሆናቸውና ሌሎች አማራጮችንም እንደሚመለከቱ ተዘግበዋል። በውድድር ዓመቱ መጨረሻ ላይ በማንቸስተር ዩናይትድ ስብስብ ውስጥ አሁን ላይ ከሚገኙ ተጫዋቾችን መካከል ከሶስት ተጫዋቾች ውጪ ሌሎቹ ማንቸስተር ዩናይትድንም የመልቀቅ እድላቸው ሰፊ ነው እየተባለ በሚገኝበትም በዚህ ወቅት ማንቸስተር ዩናይትዶችም ስብስባቸውን ለማጠናከር ከፍተኛ በሚባል ደረጃ በዝውውር እንቅስቃሴ ላይ እንደተጠመዱ ይታወቃል። ከጋርናቾ፣ ከሆይሉንድና ከኮቢ ማይኖ ውጭ ያሉ የማንቸስተር ዩናይትድ ተጫዋቾች በሚቀጥለው የውድድር ዓመትም ከክለቡ ጋር ሊለያዩ የሚችሉበትም እድል ሰፊ እንደሆነና ማንቸስተር ዩናይትድም በቀጣይ የውድድር ዓመት አዲስ ስብስብን ይዞም
የክለቡ ባለሀብት ራትክሊፍ በወጠኑት አዲስ የለውጥ ጎዳና ላይ እንደሚጓዝም ከወዲሁ የሚጠበቅ ጉዳይ ነው። የዚህም ቅድ አካል የሆነው እንግዲህ የክሪስታል ፓላሱ የፊት መስመር ተጫዋች ሚካኤል ኦሊሴ ወደ ዩናይትድም እንዲመጣ የማንቸስተር ዩናይትድ አመራሮች ከፍተኛ ጥረትንም እያደረጉ ይገኛሉ። ተጫዋቹ በክሪስታል ፓላስ ቤት እያደረገ ከሚገኘው ድንቅ እንቅስቃሴ ጋር በተገናኘ የእንግሊዝ ፕሪሚየር ሊግን ጨምሮ ታላላቅ የአውሮፓ ክለቦችም ይህንን ተጫዋች ወደ ክለባቸው ለማስኮብለል ከፍተኛ ጥረትን እያደረጉ እንደሚገኙ ይታወቃል። በዚህም እንግዲህ ማንቸስተር ዩናይትድ ተጫዋቹን ወደ ኦልትራፎርድ በማምጣቱ ሂደት ላይ ከፍተኛ ፉክክር እንደሚገጥመው የሚጠበቅ ሲሆን፣ ነገር ግን ማንቸስተር ዩናይትዶች የተከፈለው ዋጋ ተከፍሎ ይህንን ተጫዋች በቀጣይ የማንቸስተር ዩናይትድ ንብረት ለማድረግ በራትክሊፍ በሚመራው የስፖርታዊ ጉዳይም በኩል ከፍተኛ ጥረትን እያደረጉ እንደሚገኙም ተዘግቧል። ከባየር ሙኒክ ጋር የተገናኘውን መረጃን እናንሳ። ባየር ሙኒክ ወሳኝ ተጫዋቹን በጉዳት ማጣቱ ተዘግቧል። የጀርመኑ አያል ክለብ ባየር ሙኒክ የመሃል ሜዳ ተጫዋቹ ራፋኤል ጎሬሮ ጉዳት እንዳጋጠመውም ክለቡ ይፋ አድርጓል። ይህንን ተከትሎም ፖርቹጋላዊ የመሃል ሜዳ ተጫዋች ራፋኤል ጎሬሮ በጉዳቱ ምክንያት ከቀጣይ ጨዋታዎችም ውጪ መሆኑን የተገለጸው ባየር ሙኒክ የፊታችን ረቡዕ ከሪያል ማድሪድ ጋር በሳንቲያጎ በርናባው ወሳኝ የሚባለውን የአውሮፓ ሻምፒየንስ ሊግ ግማሽ ፍጻሜ የመልስ ጨዋታውን እንደሚያደርግም ይታወቃል። ታዲያ በዚህ ጨዋታ ላይ ክለቡ የዚህን ወሳኝ ተጫዋች ግልጋሎትም አለማግኘቱ በቡድን ውስጥም ከፍተኛ የሚባል ክፍተትን እንደሚፈጥር በርካቶች እያነሱ ይገኛሉ። የእርሱን ቦታ በሌላ ተጫዋችም ተክቶ ወደ ፍጻሜ ለማለፍም የተቻለውን ሁሉ በሜዳው ላይ እንደሚያደርግም ከወዲሁ ይጠበቃል። ሌላኛውን የጀርመኑን ክለብ ቦሪሻ ዶርትሙንድን የተመለከተውን መረጃን እናነሳለን። ቦሪሻ ዶርትሙንዶች በቀጣይ የውድድር ዓመት ሳንቾን በጀርመን ማቆየት ይፈልጋሉ፣ ነገር ግን በአሁኑ ሰዓትም በቋሚ ውል እርሱን ማስፈረም ለእነርሱ የማይቻል ነገር ነው የሚሉ ሀሳቦችም እየተደመጡ ይገኛሉ። በማንቸስተር ዩናይትድ በኩል አሁንም በቀጣይ የውድድር ዓመት ተጫዋቹን በውሰት ወደ ሌላ ክለብ ወይም ደግሞ በርዚያው ለማቆየት እቅድ አለ። ዶርትሙንዶችም ጄደን ሳንቾን ከማንቸስተር ዩናይትድ ጋር ለሚያደርጓቸው ሁሉም ንግግሮች ሁኔታዎችና ነገሮችንም እንደሚያመቻችላቸው ተስፋ አድርጓል። የቦሪሺያ ዶርትሙንድ ስፖርቲንግ ዳይሬክተር ኬሄል ስለ ሳንቾ ይህንን ተናግሯል። የምንችለውን ሁሉ እንሞክራለን። ጄደን ሳንቾን በዚህ ለማቆየት ጥረት ማድረጋችን ግድ ነው። ነገር ግን ማንቸስተር ዩናይትዶችም ጭምር በአሁኑ ሰዓት እንዴት እየተጫወተ እንደሆነ ያሉ፣ ምናልባትም ለትልቅ ትርፍ እርሱን ለመሸጥ ያስቡ ይሆናል ወይም ደግሞ ወደ ቡድናቸው ሊመልሱት ይችላሉ። ሁሉንም ነገር አብረን እናያለንም ሲሉ አስተያየታቸውን ሰጥተዋል። በመጨረሻም ከዓለም ዋንጫ ጸጉሩ የበለጠበትን የእግር ኳስ ተጫዋችንም ጉዳይ እናንሳ። የተከላካይ አማካይ የነበረው አርጀንቲናዊ ፈርናንዶ ሬንዶ ለአርጀንቲኖስ ጁኒየርስ፣ ቴኔሪፌ፣ ሪያል ማድሪድ እና ኤሲ ሚላን ክለቦችም ተጫውቶ አሳልፏል። ከሪያል ማድሪድ ጋር ከ1994 እስከ 2000 ሁለት የላሊጋ እና ሁለት የሻምፒየንስ ሊግ ዋንጫዎችንም አሳክቷል። ከኤሲ ሚላን ጋር ከ2000 እስከ 2004ም የሴሬ የሻምፒየንስ ሊግ እና የኮፓ ኢታሊያ ድሎችንም አሳክቷል። በዓለም አቀፍ ደረጃም ከአርጀንቲና ጋር የፊፋ ኮንፌዴሬሽን ካፕ እና የኮፓ አሜሪካም ሻምፒየን ነው። ነገር ግን በድምሩ ለሀገሩ ተሰልፎ መጫወት የቻለውን በ29 ጨዋታዎች ላይ ብቻ ነበር። ከነበረው ድንቅ ችሎታ አንጻር ይህ ቁጥር ለእርሱ በጣም ጥቂት የሚባል ነው። በአንድ የዓለም ዋንጫ ውድድር ማለትም በ1994 ላይ መሳተፍ ችሎ ነበር። ሬዶንድ ከአሜሪካው የዓለም ዋንጫ በፊት በ1990 የጣሊያኑ የዓለም ዋንጫ ላይ ሀገሩን እንዲወክል በአሰልጣኝ ካርሎስ ሳልቫዶር ቢላርዶ ጥሪ ደርሶት የነበረ ቢሆንም ሳይቀበለው ቀርቷል። ምክንያቱ ደግሞ በወቅቱ ከኳሱ ጎን ለጎን በዩኒቨርሲቲ የሕግ ትምህርቱን ይከታተል ስለነበር ሙሉ የክረምት ትኩረቱንም ከዓለም ዋንጫው ይልቅም የሕግ ትምህርት ጥናቱ ላይ ለማድረግም በማሰብ ነበር። በ1998 የፈረንሳዊ የዓለም ዋንጫ ጥሪ ቢደርሶም በኋላ ላይ ግን አሰልጣኝ ዳንኤል ፓሳሬላ ከቡድኑ ሊቀንሱት ችሏል። ይህም ሊሆን የቻለበት ምክንያት ረጅም ጸጉሩን እንዲቆረጥ የሰጡትን ትዕዛዝ ለመቀበልም ፈቃደኛ ባለመሆኑ ነው። ሬዴንዶ የመጨረሻ የብሔራዊ ቡድን ጨዋታውን ያደረገው በ1999 በማርሴሎ ቢዮልሳ ስር ነበር። ከዚያ በኋላ ግን ሙሉ ትኩረቱን የክለብ ሕይወቱ ላይ ብቻ ለማድረግ በማሰብ ራሱን ከኢንተርናሽናል ጨዋታዎችም አግልሏል። ተጫዋቹ ከአርጀንቲና ኢንዱስትሪያሊስት ቤተሰቦች የተገኘ በመሆኑ ዙሪያውን በሀብት ተከቦ ነው ያደገው። ባለቤቱ የሌላኛው ዝነኛ ተጫዋች የሳንቲያጎ ሶላሪ አክስት ልጅ ናት። ሁለት ወንድ ልጆችን ያፈሩ ሲሆን የመጀመሪያ ልጁ ፈርናንዶ ጁኒየር ቴግሪ በተባለው ክለብ ውስጥም እግር ኳስን በፕሮፌሽናልነትም ደረጃ ተጫውቶ አሳልፏል። የእርሱ ታናሽ የሆነው ፌዴሪኮ ግን አሁንም በቀድሞ የአባቱ ክለብ በአርጀንቲኖስ ጁኒየር ውስጥም በተከላካይ አማካይ ስፍራም እየተጫወተ እንደሚገኝ መረጃዎች ይጠቁማሉ።
ክብሯን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የምራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን ስላደመጣችሁ መስጋናችን ከፍ ያለ ነው። ዳግም በሌሎች ጉዳዮች በአመሻሽ የመረጃ ሰዓታችን ተመልሰን እንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።